ሰላም ሰላም የዩቲዩብ ዲሽ ስራ እና የዩቲዩብ ቻናል ተከታታዮች፣ በዛሬ ቪዲዮአችን ደግሞ እንዴት አድርገን ነው የራሳችን እንዲህ በቤት ውስጥ ለመስራት ምን አይነት ማቴሪያሎች ማሟላት አለብን፣ የሚያስፈልጉ ምንድናቸው የሚለውን በሰፊው እናያለን። እንግዲህ የራሳችን እንዲህ ለመስራት በተለይ አብዛኞቻችን ወጣት የሆነ ሰዎች የራሳችን ዲሻችን መስራት እንችላለን። እኒህን ደግሞ ለመስራት ራሳችን በቀላሉ ልክ እንደ ዲህ ባለሙያዎች ሙሉ እቃ ማሟላት ባንችል ግን የሚያስፈልጉን ኮመን የሆኑ እቃዎች ምን ምን ናቸው የሚለውን በሰፊው እናያለን። እዚህ ጋር ማየት ያለብን በተለይ ብዙ ሳተላይቶችን ለመስራት የምንፈልግ ከሆነ በተለይ ደግሞ የኳስ ቻናሎችን ኳሲው የምንወድ ከሆነ ብዙ አይነት የኳስ ቻናሎች በተለያየ ሳተላይት እና በተለያየ እንደዚህ ሶፍትዌር የሚጠይቁ አለ። እነዚህን እንዴት አድርገን ነው የምንሰራው የሚለውን እና እንደገና ደግሞ አንድ ቋሚ የሆነ ሳተላይት ብቻ ለመስራት ለምሳሌ ልክ እንደ ኢትዮ ሳትን ብቻ በቤታችን ለመስራት እንደዚሁም ደግሞ ሳተላይቱ የተለያዩ የምንፈልጋቸውን የዜና ሊሆን ይችላሉ፣ የመዝናኛ፣ የኳስ እንደነገርኳቸው ኒንቻ ሳተላይቶች ያሉበትን ለምንሰራ የራሳችን እውቀታችን እንዴት ነው ማግኘት የምንችለው የሚለውን በስፋት አሳያችኋለሁ። በዛሬ ቪዲዮ የማሳያቸው ምንድን ነው? እነዚህን የራሳችን ለዲሽ እቃዎች የራሳችን ዲሽ ብቻ ለመስራት ልክ ይህንን የዲሽ ስራን እንደ ሙያ አድርገን መቀጠል ማንፈልግ ሰዎች ግን የራሳችን ዲሽ ራሳችን ለመስራት የሚያስፈልጉን እቃዎች አሉ። እነዚህ እቃዎች ምን ምን ናቸው፣ ምን ምን ማሟላት አለብን የሚለውን በሰፊው እናያለን። እዚህ ጋር እንግዲህ ምንድን ነው የሚሉትን እቃዎቹን በሰፊው ከማሳየቴ በፊት እንደነገርኳችሁ በተለይ ደግሞ ብዙ አይነት ሳተላይቶችን መስራት የምንፈልግ ከሆነ ብዙ አይነት የመረጃ ቻናሎችን፣ የፊልም፣ የህፃናት እንደዚሁም የኳስ በተለይ የኳስ ብዙ አይነት ሳተላይቶች አሉ። ከ180 ሴንቲሜትር ጀምሮ እስከ በሲ ባንድ የሚሰሩ እንደዚሁም ደግሞ በኖርማል በኪዩ ባንድ የሚሰሩ ሳተላይቶች ግን ከኢትዮ ሳት የተለያየ አቅጣጫ ያሉ ያ ማለት ተጨማሪ ሳህን የሚያስፈልጉ ቻናሎችን እኒህን ቻናሎች መጠቀም የምንፈልግ ከሆነ በተለይ ኳስ የምንወዱ ነን ግን እነዚህን የኳስ ቻናሎች ልክ እንደ ዲኤስቲቪ እና ቢን ስፖርት የመሳሰሉ ቻናሎችን በክፍያ መጠቀም አቅማችን የማይፈቅድ ሰዎች በፍሪ ለመጠቀም ግዴታ ምንድነው ማድረግ ያለብን? ትንሽ የዲሽ ሙያችንን ማሳደግ አለብን ማለት ነው፣ የራሳችን ለመስራት። ስለዚህ እነዚህን ለመስራት ምን ምን ብናሟላ የራሳችን መስራት የሚለውን በሰፊው አሳያችኋለሁ። እንግዲህ በዚህ አስተማሪ ዩቲዩብ ቻናል ብዙ አይነት የዲሽ መረጃዎችን እየለቀኩላችሁ የሚገኝ ነው። ብዙ ቪዲዮ ታገኙበታላችሁ። ይህን አስተማሪ ዩቲዩብ ቻናል ለሌሎችም እንግዲህ ላይክ፣ ሼር፣ ሰብስክራይብ በማድረግ አገልግሎቱን ደግፉ ላለሁኝ። እንግዲህ ቪዲዮውን በሰፊው አሳያችኋለሁ። ዛሬ ማሳያችሁ እቃዎቹን ነው። በቀጣይ ደግሞ እንዴት አድርገን ነው ሳተላይቶች የምንሰራው፣ ስለ ሳተላይቶቹ ምን አይነት መረጃ መሰብሰብ አለብን የሚለውን እሱም በሁለት ፓርት እለቅላችኋለሁ። ዛሬ ግን ማሳያችሁ እቃዎቹን ነው። ወደ ቪዲዮ ወስዳችኋለሁ። እንግዲህ አብራችሁኝ ቆዩ። እሺ ተመልካቾች፣ እንግዲህ እዚህ ጋር የምታዩቸው እቃዎች የሚያስፈልጉን እቃዎች ናቸው። ያ ማለት እነዚህ ግዴታ የራሳችሁን ዲሽ ቤታችሁ ለመስራት እነዚህ እቃ ግዴታ ያስፈልጋችኋል ማለት አይደለም። ከእነዚህ ለምሳሌ ዲጂታል ፋይንደር ላይ ያስፈልጋችሁ ይችላል። እንደዚሁም ደግሞ የሰራው ቪዲዮ አለ። ያ ማለት ሪሲቨራችሁ ፈንካ የሚጠቀም ወይም ደግሞ ኤችቪሲ 260 ኖርማል ኤችዲ ሆኖ እንደዚሁም ደግሞ ኤችቪሲ 265 እና ኤፍ ሼር ማለት ያው ፎሬቨር ሰርቨር የሚጠቀም ደግሞ ከሆነ ያው ፋይንደር ምንም ባያስፈልጋችሁ በሞባይላችሁ አፕሊኬሽን መስራት ትችላላችሁ። ያ ማለት እዚህ ጋር የምታዩቸው ሁለቱ አናሎግ እና ዲጂታል ፋይንደሮች አያስፈልጓችሁም ማለት ነው። ግን እነዚህ ለሌሏችሁ ያው እነዚህን ብታሟሉ አሪፍ ነው። ይሄ ቪዲዮ መጀመሪያ እንደነገርኳችሁ የሰራሁት ለምንድን ነው? ለቤታችሁ ዲሽ ለመስራት ነው። የዲሽ ቦያን እንደ ቢዝነስ እንደ ሙያ አድርጋችሁ ለምትቆጡ ሰዎች ግን ከነዚህ እቃ የተሻለ ሌላ ደግሞ እቃ ያስፈልጋችኋል። ማለትም ያው የምትሰሩት እናንተ ቢዝነስ ተሆነ ድረስ ብዙ አይነት ሶፍትዌር ለመጫን አለ። እነዛም ሶፍትዌር ለመጫን የምንጠቀምባቸው እና አሪስ ኬብል አለ። እንደዚሁም ደግሞ በፍሌሽ የሚጭኑ ከሆኑ በተለይ ደግሞ አንዳንድ ሰው አለ ሶፍትዌር እየጫነክ መብራት ሲጠፋበት በሎደር ነው የሚነሳው። ያ ደግሞ ማለት ግዴታ ፒሲ ወይም ላፕቶፕ ያስፈልጋችኋል። ዲስክቶፕም ቢሆን ችግር የለውም። እነሱ እንዴት ነው የምናደርገው የሚለውም በተከታታይ የሶፍትዌር አጫጫን ቲቶሪያል አለ። እሱን በቀጣይ ይሰራላችኋለሁ። ግን ለዛሬ በተለይ ራሳችን ዲሻችን በቤታችን ለመስራት ምን ምን እቃ ያስፈልጉናል የሚለውን እነዚህ አሉ። እነዚህም በስፋት አሳያችኋለሁ። እዚህ ጋር እንግዲህ መጀመሪያ የምታያቸው እነዚህ ቡሎ መፍቻዎች ናቸው። እነዚህ መፍቻዎች ዲሽ ለራሳችን ለምንሰራ የሚሆን እንደገና ለቡያም ለምንቆጥር ግዴታ ያስፈልጉናል። እነዚህ መፍቻዎች ይቺ እንደምታዩት 10 ቁጥር ናት። ይሄኛው ደግሞ እንደምታዩት 10 ቁጥርም አለው 12 ቁጥርም 14 ቁጥር አለው። እነዚህም አሉት እና
ይህ መፍቻ ግዴታ ያስፈልጋችኋል በምትሰሩበት ሰዓት። ምክንያቱም እንዲሁም በምታንቀሳቀሱ በምትሰሩበት ሰዓት በእነዚህ እያጠበቃችሁ እያላላችሁ ስለሆነ ይሄ ያስፈልጋችኋል፣ የመጀመሪያው ነው። ሁለተኛ ያስፈልጋችኋል የምለው ምንድን ነው? እዚህ ጋር እንደምታዩት እነዚህ ፔንሳዎች አሉ። እነዚህ ፔንሳዎችም ያስፈልጓችኋል፣ ምክንያቱም እነዚህ የተለያዩ ነገሮች የምቆርጡበት ነው። ለምሳሌ ገመዱን ልቆርጡበት ትችላላችሁ። እንደዚሁም ደግሞ ሁለት ሳተላይት ለምሳሌ የሚሰሩ ከሆነ ለምሳሌ ኢትዮ ሳት እና ቫርዚሽን በአንድ የሚሰሩ ከሆነ ደርባችሁ ስትሰሩ የዛን ጊዜ በምታስቡበት ነገር ለመቁረጥ ለምናምን እነዚህ በደንብ ያስፈልጓችኋል፣ ፔንሳዎች ናቸው። ሶስተኛው እንግዲህ እዚህ ጋር እንደምታዩት እነዚህ ይሄ ያው ኤልኤንቪውን እንዲሽከረከር ምናምን የምናጠብቅበት የምናላለበት ይሄው ኖርማል ያው መፍቻ ማለት ነው። ይሄም ያስፈልጋችኋል። እዚህ ጋር እንደምታዩት ደግሞ ሌላ ምን ያስፈልጋችኋል? ገመድ ያስፈልጋችኋል። ይህ ገመድ ደግሞ በተለይ ዲጂታል ፋይንደር ያላችሁ ይሄ ብቻ ገመድ ነው ያስፈልጋችኋል፣ ሌላ ያስፈልጋችሁም። ግን አናሎግ ፋይንደር የምትጠቀሙ ከሆነ ግዴታ ሪሲቨራችሁ ወይም ደግሞ የምትጠቀሙበት ሪሲቨር በርቶ ይሄ ሁለተኛ ገመድ ያስፈልጋችኋል። ምክንያቱም እዚህ ጋር እንደምታዩት አናሎጉ ፋይንደር ሁለት ፖርት ስለሆነ ያለው ማለት ነው። እዚህ ጋር አናሎጉ እንደምታዩት እዚህ ጋር አንድ አለው፣ እዚህ ጋር ሁለት አለው። ገልብጣችሁ ደግሞ በጀርባ ስታዩት ኤልኤንቪ ኢን እና እዚህ ጋር ኤልኤንቪ ቱ ኤልኤንቪ የሚላለ፣ እዚህ ጋር ደግሞ ቱ ሪሲቨር የሚላለ። ስለዚህ ይህም በትክክል ሰክታችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ግን ይህ እንደምታዩት ዲጂታል ፋይንደር ከሆነ የሚያስፈልጋችሁ ምንድን ነው? አንድ ፖርት ብቻ ነው፣ ይሄ ራሱ ስለሚሰራ ማለት ነው። ስለ ሁለቱ ብዙ ያልገለጽኩላችሁ ስለ ፋይንደሮቹ ሁለቱንም እንዴት ነው የምንጠቀመው የሚለውን በስፋት አሪፍ የሆነ ቪዲዮ ሰርቼላችኋለሁ። ዲጂታል ፋይንደርም ያላችሁ አናሎግም ፋይንደር ያላችሁ እንዴት ነው የምንጠቀመው የሚለውን ቪዲዮ ሰርቼላችኋለሁ፣ እሱም ማየት ትችላላችሁ። ግን አሁን የሚያስፈልጓችሁ እነዚህ ነው። በቀጣይ ሌሎች ሊያስፈልጓችሁ ይችላሉ፣ ሌሎች የተለያዩ መሳሪያዎች። በተለይ ደግሞ እነዚህ የራሳችሁን ዲሽ ለመስራት በጣም በቂ ናቸው። ግዴታ ፋይንደር ዲጂታል ፋይንደር ያስፈልጋችኋል ማለት አይደለም፣ አናሎግም ያስፈልጋችኋል ማለት አይደለም። በራሳችሁ በሞባይላችሁም ልትሰሩ ትችላላችሁ። እንደዚህም ደግሞ እነዚህ ይህን ሲስተም ማይጠቀም ከሆነ ሪሲቨራችሁ ከታች የሚነግራችሁ ሰው ካለ ደግሞ ምንም ነገር ሳያስፈልጋችሁ ልክ በፔንሳዎቹ እና በእነዚህ ብቻ በመጠቀም እያላላችሁ እያጠበቃችሁ መስራት ትችላላችሁ ማለት ነው። አሰራሩ እንዴት ነው የምንሰራው የሚለውን በቀጣይ አሪፍ የሆነ ቪዲዮ ሰራላችኋለሁኝ። በተለይ እንዴት አድርገ ነው መጀመሪያ ሳተላይቶችን ከመስራታችን በፊት ብዙ አይነት የምንሰበስባቸው መረጃዎች አሉ። እነሱም መረጃዎች ምን ምን ናቸው የሚለውን በስፋት እሱም ሌላ ቪዲዮ ሰራላችኋለሁ። እዚህ ጋር ገመዱን በምንሰካበት ሰዓት ግን ያው ጥንቃቄ ማድረግ አለብን። እሱን ቪዲዮ ሰራላችኋለሁኝ። ግን ለያው ለአሁኑ ቪዲዮ ለማሟላት ያክል ለመንገድ እዚህ ጋር እንደምታዩት እዚህ ጋር አልሙኒየም አለች። እዚህ ጋር ደግሞ እንደምታዩት ዋና ብረቷ ውስጧለች። በፍጹም እነዚህ ሁለቱ መገናኘት የለባቸውም። በተለይ ብዙ ቤት እኔ በሚሄድበት ሰዓት የሚያጋጥመኝ ምንድን ነው፣ ራሳችን ሞክራለን እያሉ ሁለቱን አያይዘው ከሰሩ በኋላ ሪሲቨሩን አቃርለው የሚጠብቁ ቤት አለ። እንደዚሁም ደግሞ የሆነ ነገር ብቻ አጥፍለው ይጠብቃሉ። ይሄ በጣም መጥፎ ነው። እንኳን ሪሲቨር ፋይንደሮችን የሚያቃጣ እነዚህ፣ ምክንያቱም እነዚህ ሁለቱ ተገናኘ ነው ማለት ቀጥታ ሾርት አደረገ ማለት ነው። ደግሞ ያ ምደት ላይ ባለሙያዎች ያውቁታል ምን ያክል አደጋ እንደሆነ። ፋይንደር የሚያቃጥልበት አለ፣ ሪሲቨር የሚቃጠላል። ስለዚህ የተጨማሪ ወጪ ነው። ይህን ጥንቃቄ ማድረግ አለባችሁ። ይህን እንዴት አድርገን ነው የምንጠቀመው የሚለውን በቀጣይ ቪዲዮ ሰራላችኋለሁ። ግን ለመጀመሪያ ያክል ያው በቤታችን የሚያስፈልጉ እነዚህ እቃዎች ናቸው። በተለይ እነዚህ መፍቻዎቹ ያስፈልጉናል። በተለይ ያው ውጭ ባይኖራችሁም ይሄ ዋጠፋ አንዴ ካላችሁ ይሄ ይበቃል፣ ከበቂ በላይ ነው። ይሄ ይሰራል። አሁን እነዚህ የሚሰሩት ያው በተለምዶ 60 ሴንቲሜትር ብቻ ነው እነዚህ የሚሰሩት። 90ውን ዳይሬክሽን ማዞሪያውን እሱን አይፈቱልን፣ ድግሪውን ብቻ ነው የሚፈቱልን። ይሄ ግን ሙሉን ያካትታል። እነዚህን ብገዙ ነው ዋጋቸውን ለመናገር ያክል ቢያንስ እነዚህ ከ80 ብር አይበልጡም፣ ከመቶ ብር በአጠቃላይ አይበልጡም። እነዚህ ያው እነዚህም ከ50 ብር እንደዚህ አይበልጡም። እነዚህ አናሎግ ፋይንደሮችን በተለይ ደግሞ በሞባይል አንጠቀም። ያው ምክንያቱም በሞባይል ለመጠቀም ግዴታ ሪሲቨራችሁ ሙሉ ሁሉም የኪድ ሪሲቨር አይሰራውም፣ ይሄን እናውቃለን። ስለዚህ እነዛ ሪሲቨር ያላችሁ ባትገዙትም ችግር የለውም። ይሄንን ግን ለመጠቀም ያክል ምንድን ነው የሚያስፈልገን? ዋጋው ከ300 እስከ 350 ነው፣ ከዛም አይበልጥም። በሁሉም ኤሌክትሮኒክስ መደበሪያዎች እነዚህ ይገናኛሉ። ኖርማል ሳተላይት ፋይንደር ናቸው። ያው እነዚህ በተለይ ስራችን ስንሰራ ዳይሬክሽኑን በምናገኝበት ሰዓት እነዚህ ጌጆቹ ይጨምራሉ ማለት ነው። ይህን ሙሉ እንዴት ነው ቪዲዮውን የምትሉ ከሆነ ቪዲዮው እዚሁ ቻናሉ ላይ በተለይ ሰብስክራይብ የምታደርጉ ከሆነ ብዙ አይነት ዲሆች መረጃ ስለምለቅ እሱ ኖቲፊኬሽን ይደርስላችኋል። እሱን ማየት ትችላላችሁ። ግን ይሄን ቪዲዮ ቀድሜ ነው ስለሰራሁት እሱን ቪዲዮ መጠቀም ትችላላችሁ። በተለይ ደግሞ የኛ የራሳችን እንዲህ ነው የምንሰራው። እንደዚሁም ደግሞ ብዙ አይነት ሳተላይቶች በመጡ ሰዓት እነሱን ሳተላይቶች እየሰራን መጠቀም እንችላለን የምትሉ ደግሞ ከሆነ
አናሎግ ፋይንደር ሳይሆን መጠቀም ያለባችሁ ዲጂታል ተጠቀሙ ብዬ መክራችኋለሁ። እዚህ ጋር ግን ሪሲቨራችሁ ደግሞ የምነግራችሁ ነገር ፈንካም እየተጠቀመ እንደዚሁም ደግሞ ኖርማል ኤችዲ ሆኖ በተለይ ኤችቪሲ 265 ያሉ ሪሲቨሮች የምትጠቀሙ ከሆነ ግን ፋይንደር ባይኖራችሁም ችግር የለም። ምክንያቱም ሞባይላችሁን አገናኝታችሁ ዲስታንሱ አይራቅ፣ ያ ማለት ሪሲቨራችሁ ያለበትና የምትሰሩበት ቦታ አይራቅ እንጂ እናንተ በስነ ስርዓት በአሪፍ ሁኔታ በሞባይላችሁ መስራት ትችላላችሁ፣ እዛው ኳሊቲውን እየነገራችሁ። ያ ማለት ልክ እንደ ዲጂታል ሳተላይት ፋይንደር የሚሰጠን ጥቅም በዚህ ሲስተም መጠቀም እንችላለን ማለት ነው። አፕሊኬሽኑን ጂኤም ስክሪን የሚለውን አለ፣ እሱ እንዴት ነው የምንጠቀመው የሚለውም ስለሱ አሪፍ ሆነ በሁሉም ሪሲቨሮች እንዴት መጠቀም ይቻላል የሚለውን ቪዲዮ ሰርቻለሁ፣ እሱንም ማየት ትችላላችሁ። እንደገና እንደ ሪሞት መጠቀም ይቻላል፣ እሱም ማየት ትችላላችሁ። እዚህ ጋር በተለይ ደግሞ እሱ የሌላችሁ ሰዎች ሳተላይቶችን በመጡ ሰዓት እነሱ እየሰራን ራሳችን መጠቀም እንፈልጋለን የምትሉ ሰዎች ደግሞ ከአናሎግ ፋይንደር ይልቅ ዲጂታል ፋይንደር እንዲኖራችሁ እመክራለሁ። ምክንያቱም በተለይ የኳስ ኪያን በሚመጡበት ሰዓት አመትም 6 ወር ማስጠቀሙ ያው ኳስ ያሳያሉ እንደምናውቃቸው፣ ወዲያውም ጠፍቶ የሚጠፉ ወዲያውም መጥቶ የሚጠፉ አሉ። እነሱን ብቻ እየሰራን ግን ማየት እንፈልጋለን የምትሉ ሰዎች ዲጂታል ፋይንደር እንዲኖራችሁ እመክራለሁ። እኔ ጋር እንግዲህ የምታዩ ዲጂታል ፋይንደር ኤክስ ክሩዘር 6650 ኤችዲ ነው። የተለያዩ አሉ፣ እነ ፋይንድ ሳት፣ ፕሪሚየም፣ ስካይ ድሪም፣ በጣም ብዙ አይነት ቪድሜት፣ እነሱ ብዙ አይነት ፋይንደሮች አሉ። እነሱን እንግዲህ ገዝታችሁ መጠቀም ትችላላችሁ። ስለ ፋይንደሮች ደግሞ አጠቃላይ እንዴት ነው ቻናሎችን ማን ነው ፍሪኩዌንሲዎችን አድ የምናደርገው ሞዲፋይ የምናደርገው ምንደልተው ሳተላይት እንዴት ነው ሪሚ አፈላልጉ ሙሉም ቪዲዮ እሱም ሰርቼላችኋለሁ ማየት ትችላላችሁ። በቀጣይ ደግሞ የትኛው ሳተላይት ፋይንደር ብንገዛ ተጠቃሚ እንሆናለን የምትለው ደግሞ ቪዲዮ ሳላችኋለሁ። እሱ በተለይ ለበለጠ ደግሞ ለዲሽ ባለሙያዎች ይጠቅማል። ግን እናንተ የራሳችሁን ብትሰሩ ዋጋ ቀነስ ያሉ አሉ። ለምሳሌ እንደ ፕሪሚየም፣ ስካይ ድሪም እነዚህን ፋይንደሮች ካገኛችኋቸው ከነዚህ የበለጠ ዋጋቸው ትንሽ ቀነስ ስለሚል እነሱን ገዝታችሁ ብትጠቀሙ እናንተ እንፈልጋለን ካላችሁ እነሱን ብትገዙ ያው ለራሳችሁ ስለሆነ ብዙም ወጪ ባታወጡ ላለሁ። ግን ከገዛችሁ እነዛን ፋይንደር ብትገዙ አሪፍ ነው። ምክንያቱም ትንሽ ሌተስ የሆኑ ፋይንደሮችን መግዛት ለባለሙያዎች ነው። ለራሳችሁ ግን እነዚህ ዝቅ ያሉትን ብገዙ ላለሁኝ። እንግዲህ አጠቃላይ ይህንን ይመስላል። በተለይ ፋይንደሮች እንዴት አድርገን ነው ለራሳችን ለመስራት እነዚህን እቃዎች ብናሟላ ስራችን በጣም አሪፍ ያደርገዋል። እንግዲህ በቀጣይ ደግሞ እንዴት አድርገን ነው እኒህን ካደረግን በኋላ ሳተላይት ከመስራት መጀመራችን በፊት ብዙ አይነት ነገሮች ደግሞ ማወቅ አለብን። ማለትም ስለምንሰራው ሳተላይት ብዙ ኢንፎርሜሽን መሰብሰብ አለብን። ያ ማለት ምንድን ነው? ለምሳሌ ያው አሁን በቴሌግራም ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ አንድ ከዲክሰሪም ጋር ሊሆን ይችላል፣ ወይ ደግሞ እንደዚሁ በራሱ ደግሞ ቤቱ ለሚሰራ ሰው ጋር እያወራችሁ አንድ ሳተላይት መጣ ብሏችሁ እንደ ምሳሌ ያ ሳተላይት እኔ ጋር በ60 ሴንቲሜትር ሳህን ወይ ደግሞ በ90 ሴንቲሜትር ሳህን ደርሶልኛል ብሏችሁ ሁለታችሁ ሰርቶልኛል ብሏችሁ ሁለታችሁ ግን ያላችሁበት ቦታ የሚራራ ከሆነ እናንተ የሚያንሰራለሁ ካላችሁ ግን ላታገኙ ትችላላችሁ። ምናልባት ያ ደግሞ ሳተላይት እናንተ ጋር በ180 ሴንቲሜትር ሊሰራ ይችላል። ስለዚህ እንደየቦታው ሳተላይት የሚደርስበት ቦታ ስለሚለያይ እሱን ሳተላይቶችን እንዴት ነው በቀላሉ የምናገኛቸው? ያ ማለት የትም ይሰራ የትም፣ እኛ ሀገር ግን ያ ሳተላይት ይደርሳል አይደርስ የሚለውን ሙሉ ከቬሪጁ እንዴት ማወቅ እንችላለን? ሰው ሳትጠይቅ በኢንተርኔት ሳይቶች አሉ፣ እነሱን ጠቁማችኋለሁ። እነሱ ማየት እንዴት ማወቅ እንችላለን የሚለውን በስፋት አሳያችኋለሁ። እንደዚሁም ደግሞ ዲሁን ከመስራታችን በፊት አቅጣጫውን ማየት ሪፈረንስ ማድረግ ያው ሪፈረንስ አድርገን መነሻ አድርገን የምናይባቸው ነገሮች ሲስተሞች አሉ። እነሱን በቀጣይ አሪፍ አሪፍ ቪዲዮ ሰራላችኋለሁ። እንደዚሁም ደግሞ ይህን ቪዲዮ ከጨረስኩኝ በኋላ ይህንን ለመች ላይ ራሳችሁ ዲሾችን ለመስራት ስቴፖቹን ከጨረስኩ በኋላ ደግሞ ለዲሽ ሙያ በተለይ የዲሽ ስራን እንደ ቢዝነስ አድርጋችሁ ለመጠቀም ያሰባችሁ ሰዎች ደግሞ ምን ምን ማሟላት አለብን? እርግጥ ነው ከነዚህ እቃዎች የበለጠ ደግሞ እናንተ ማሟላት አለባችሁ። ምክንያቱም ያው ባለሙያ እንደሆናችሁ ሰገን መጠን ሰው ደውሎ የሚሆን እናንተን ፈልጎ ከእናንተ ምንም ነገር ማጣት የለበትም። ምክንያቱም ከእናንተ ያገኘውን ነገር ነው ለሌላ ሰው መልሶ የሚያስተዋውቃችሁ። ከእናንተ የሆነ ነገር አቶ ያን ነገር ለሌላ ሰው አይነግራችሁም። ምክንያቱም የላችሁም ብሎ ነው እና የሚያስበው። ዲክሰሪ ስትሆኑ ሙሉ ነገር ማካተት አለባችሁ። እነሱ ምን ምን ያስፈልጉናል የሚለውን ከመጀመሪያው ጀምሬ ደግሞ ለእናንተ ቪዲዮ ሰራለሁ። እንደዚሁም ደግሞ ዲሾችን ደግሞ እኛ ስንሰራ ለስራችን በጣም ፈጣን ለመሆን አክቲቭ አድርገን እንዴት ነው የምንሰራው፣ ቶሎ ሳተላይቶች የምናገኙ የሚለውን ሲስተም ለቅላችኋለሁ። እንግዲህ በዚህ አስተማሪ ዩቲዩብ ቻናል ሙሉ በሙሉ እንግዲህ እያያችሁ ጊዜን መስዋዕት ማድረጌ እየሰራሁ እየለቀኩ ያለሁት ምንድን ነው ሙሉ በሙሉ ስለ ዲሽ ስራ ነው። በተለይ ይህን ቻናል ላይክ፣ ሼር፣ ሰብስክራይብ አድርጉ ላለሁኝ
ኮሜንት አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። በተለይ የከበዳችሁ ሳተላይት ካለ እንደዚሁም የተለያዩ መረጃዎችን ከኔ የሚፈልጉ ከሆነ ኮሜንት ላይ ብታደርጉልኝ እኔ መልስ እሰጣችኋለሁ። ላይክ በማድረግ ብርታት እንዲሆን ሼር፣ ሰብስክራይብ በማድረግ እንግዲህ ብዙ አይነት የዲሽ መረጃ ሙሉ ታገኙበታላችሁ። ለዲሽ ባለሙያዎችም ሆነ ለራሳችሁም ለመስራት ብዙ መረጃ ታገኛላችሁ። በቀጣይ ቪዲዮ ውስጥ እንገናኛለን።